በስምአብ ወወልድ ወመንፈስ ቅዱስ ኣህዱ አምላክ ኣሚን በስምኣብ ወወልድ ወመንፈስ ቅዱስ ኣህዱ አምላክ ኣሚን በስምኣብ ወወልድ ወመንፈስ ቅዱስ ኣህዱ አምላክ ኣሚን ህሉ ቤተሰቦች እንደምንሰነበታችሁ ዛሬ እንግዲህ ይዠላችሁ የቀረብኩትኝ ዲያቆን ሄኖ ካይሌ ትምህርቶች በሚል ርዕስ ብዙ ነገሮችን ያስተላልፋል እና ከሱ ውስጥ እኔ እንደ ምክር ይሆናሉ ብዬ ያነስ የፈለግኳቸውን ይዤላችሁ ያለው በተለይ ዲያቆን ሄኖክ ኃይሌ በቤተ ክርስቲያናችን ውስጥ ካሉ በጣም በሳል ከሚባሉ መምህር የሚመደብ ሰው ነው ስለዚህ ሶስት ርዕሶችን በዛ ይዤላችሁ ቀርብ ያለሁ የመጀመሪያው ክብደትን ለመቀነስ እንጹም ይላል የታላቁ እስክንድር ሰራዊት ፋርስን ወይም ፐርሻን በድል እየተቆጣጠረ ነበረ አንድ ወሳይ ቦታ ላይ ግን ወታደሮቹ እየተዳከሙ ሊሸነፉ ሆነ እነዚህ ወታደሮች ከዚህ ውጊያ በፊት በነበራቸው ጦርነት ላይ የዘረፉትን ተሸክመው ስለነበር እንደ ልብ እንዳይንቀሳቀሱ ከብዷቸው በደንብ መዋጋት አቃታቸው እስክንድር ይህን ጊዜ የዘረፉትን ሁሉ አንድ ቦታ ላይ እንዲከምሩ አደረገና እሳት ለቀቀበት ሁሉም ምድር ብለው ተበሳጩ የንጉሱን ብልሃት የተረዱት ግን በኋላ ነው አንዱ ፀሐፊ በፍጥነት እየሮጡ ሲዋጉ ክንፍ የተሰጣቸው ይመስሉ ነበር ብሎ ጽፏል ስለ ሰዎች ድላቸውንም አረጋገጡ ምክንያቱም እቃቸው ስለተቀማ ሌላ አዲስ ዕቃ ለማግኘት ወደፊት በረው ሄዱ እንደ አሜሪካ ባሉ ሀብታም ሀገራት ሁልጊዜ ከሚነሱ ችግሮች አንዱ ከመጠን ያለፈ ውፍረት ነው በሚሊዮን የሚቆጠሩ ሰዎች በውፍረት ይቸገራሉ ክብደታቸውንም ለመቀነስ ብዙ እንቅስቃሴዎችን ያደርጋሉ ለህክምናና ለአማካሪዎችን ብዙ ገንዘብ ያወጣሉ አመጋገባቸውን ለመቀነስም ብዙ ትግል ያደርጋሉ የስኳር ህመም የልብ ህመም ከፍተኛ የኮሌስትሮል መጠንና ስትሮክ ያሰጋቸዋል የሚሰቃዩትም ሆነ አመጋገባቸውን መቆጣጠር የሚቸገሩት ከምግብ መከልከልን ስላልለመዱ ነው ክርስቲያኖች የክርስቶስ ወታደሮች እንደመሆናችን መንፈሳዊ ጠላታችን ቢሎስ ጋር በምናደርገው ውጊያ ላይ አንዳንቸገር የሚከብደንን ማንኛውም ነገር ማስወገድ አለብን ውጊያውን በሚገባ ለመዋጋት የእግዚአብሔርን የጦር እንዴት መታጠቅ እንዳለብን ማወቅ ያስፈልጋል ይህም በኤፌሶን ምዕራፍ 6 11-እስከ17 ያለው እናንበው የውጊያችን መሪም ጌታችን ኢየሱስ ክርስቶስ ነው ክርስቶስ በጾምናም እኛንም እንድንጾም ባስተማረን ጊዜም ይህን ሐሳብ ነግሮናል ሕመጠን ያለፈ ምግብ ሆዳችንን ከሞላው ቁሳዊ ነገር ካበዛን በነፍሳችን ላይ የተጨማሪ ሸክም እንጨምራለን በሰይጣን ወጥመድ ላይ የምናገኘውንም ድል ያስቀርብናል ነገር ግን እንዲህ ዓይነቱ ወገን ከጾምና ከጸሎት በቀር አይወጣም እንደተባለው በማቴዎስ 17 ላይ መጽሐፍ ቅዱስ ክርስቲያኖችን ከራጮችም ጋር ያመሳስላቸዋል ሩጫን ለማሸነፍ ደግሞ ኋላ የሚጎትተንን ሸክም ሁሉ ማስወገድ አለብን ይህም በብራውያን 12 1 ላይ ጽፏል ይህ ክብደት ገደብ የለሽ የሀብት ፍቅር በገንዘብ ፍቅር መማረክ ማለቂያ የሌለው እርካታን ፍለጋ ኃጢአትን ለሆኑ ፍላጎቶች ባሪያ መሆን ስጋዊ ምኞትና ስስት ሊሆን ይችላል አዎ መልካሙን የእምነት ውጊያን ልንዋጋና መንፈሳዊን ሩጫ በጽናት ለመሮጥ የምናስብ ከሆነ መሪ ቃላችን መሆን ያለበት ክብደት መቀነስ ወይም ጾም የሚለው ነው እኛ ደግሞ ሸክምን ሁሉ ተሎም የሚከበንን ኃጢአት አስወግደን የእምነታችንን ምራስና ፈጻሚውን ኢየሱስ ክርስቶስን በፊታችን ያለውን ሩጫ በትዕግሥት እንሩጥ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶም በእግዚአብሔር ዙፋን ቀኝ ተቀምጧልና በብራውያን 12 1 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔኑ እኔም አሳርፋችኋለሁ ቀንበሬን በላያችሁ ተሸከሙ እኔም ተማሩ እኔ የዋ በልቤም ትሑት ነኝና ለነብሳችሁ ምዕረት ታገኛላችሁ ቀንበሬም ልዝብ ሸክሜም ቀሊል ነውና ይላል በማቴዎስ 28 ስለዚህ ክብደታችንን ለመቀነስ ጾም ንጹም ክብደት ብቻ ሳይሆን ለነብሳችንም ትልቅ ነገር ነውና በረከት ለማግኘትም ጾም እንጹም የዲያቆን ሄኖካይሌ መልእክት ነው ሌላው ደግሞ ዲያቆን ሄነ ካይዴ ግጥም ጽፎ አለኝ ይሄ ግጥምም በዚህ ወቅት በተለይ በስጋችን እየተቸገርንላለው ሚመች ግጥም ነው ምን አለ ብታስተምረ እኝላል የትምህርቱ ርዕስ በክብር በሞገስ በመወደስ ፈንታ መቀመጥ እንድችል ከመዋረድ ተርታ ስድብን እየሰማሁ ያለአንዳ ቹካታ ለመቆም እንድችል ልቤሳይረታ ምና ምን አለ ብታስተምረኝ ብታስችለኝ ጌታ ለእኔ ማስተምረኝ ባላጠፋው ጥፋት በጸጋ መቀበል የአይሁድን ትፋት እንዴት እንደሚቻል ሳያጉረመርሙ ንገረኝ ጌታዬ ይረዳይ ትርጉሙ የመናቅን ጥበብ የውርደትን ዘዴ እባካ አስረዳኝ አስተምረኛ እንዴ ቤልዜቦል ተብለ ያልተበሳጨኸው የኀጤተኞች ወዳጅ መባል ያልጠልሃው ጋኔን አልኝ የሰማህ በጸጋ ለእኔ አስተምረኝ በቂ አልወጋ አለወጋባክ በመራር ጦር በመራርነት ጦር በቁጣ ጥላቻ ነብሴ እንዴት ነበር ያኔ የይሁዳ ንግር ዝቅ ብላ ያጠብከው ስታውቁሉን ነገር ለእኔ ማስተምረኝ ብዙ ሳልናገር በችንካር ተጣብቀ ከመስቀሉ ጋር የደም ነጠብጣብ ገና ሳያባራ አያውቁትምና የሚያደርጉትን ይቅርታን የለመንክ ላጠጡ ሃሞትን ምን አለብ እንዲህ አይነት ሕይወትን አሁን ምን ቸገረ ብሰጠ ላንዳፍታ የትትናን ቀሚስ የትግስትን ኩታ እያየህም አይደል ነብሴ እንዲተራቁታ የመሰደብን ዘውድ የመናቅን ካባ ምን አለ ብትኖር ይቺ ልቤ ደርባ ትቢት ለተሞላው ላትንኩባይ ልቤ ለክብሩ ለሚኖር ለኮርማው ሐሳቤ ምናለ ብትቀባው የትትናን ሽቶ እንደዚህ ከሚኖር ሸቶ ተበላሽቶ ረኔ ሳልቻልኩ ማቅቶኛል በጣም ስድብን መቀበል ሐሜትን ማጣጣም ስተርከው እንጂ ስኖረው አቃተኝ ይህን መራር ኑሮ አንተው ይዘጋተኝ እንኳን አንድ አንተ ዝም ልል ሲረግጡኝ ቁጣዬ ነደደ ስለ ገላመጡኝ ያንን ሁሉ ታሪክ ያን ሁሉ ጥቅስ ረሳው በቂምና በቀል በጥላቻ ከሳው እንዳራስ ነብር ለክብሬ ተነሳሁ ይላልኝ ሌላው ደግሞ በሶስተኛ ደረጃ ምናየው በዚህ ወቅት በተለይ ሳያውቁት ምንም በማውቁት እያለውቁ ስላሉት ንጹሐን ነው ከኑሮ ጋር ስትታገሉ በግፍ ለረገፋችሁ ወገኖቻችን ለመኖር ስትዘጋጁ ደፋ ቀና ስትሉ ድንገት በገዛ ወንድሞቻችሁ እጅ የፈንጅናዳ ለዘነበባችሁ ምስኪኖች እናለቅሳለን አቤል ቃየልን ወደ ሜዳ እንውረድ ሲለው አምኖ እንደሄደ ለስብሰባ ተጠርታችሁ በግፍ ለተገደላችሁ እናለቅሳለን የምናለቅ ሰው ለራሳችንም ጭምር እንጂ ለእናንተ ብቻ አይደለም ምን እንላለን በምድር የተበደለች ነፍሳችሁን እግዚአብሔር በምረት ያሳርፋት ነው እንጂ ከገዳዎች በላይ ይህ እንደሚሆን አውቀው በመገደላቸው የተስማሙ ማስቆም እየቻሉ ቸልላሉ ከሩቁ ነው ይበላችሁ ላሉ የድረስሉን ጥሪ አልሰማነም ብለው ለካዱም እግዚአብሔር ፍርዱን ይስጣቸው የመንግሥት አካላትም በመግለጫ ማላገትተው ከአቅም በላይ ከሆነ አደጋ ላይ ያሉትም ቦታ ቀይሮ ማስፈር ግዴታ አለባቸው አሁንም ድረሱልን ለሚሉ እጁን በመዘርጋት መንግስትም ግዴታ አሁን ይወጣ ሳውልም በእርሱ መገደል ህስማምቶ ነበር ይላል ርእሱ የመጀመሪያው ሰማዕት ዲያቆን ስጢፋኖስ በግፍ ከቤተ ሳይዳ መግቢያ ከአንበሳ በር አውጥተው በድንጋይ ወግረው በግፍ እንዴት እንደገደሉት ዝርዝር ታሪኩ በሐዋር ሥራ ላይ ተጽፏአለ የታሪኩ ማብቂያ ላይ ያለው አረፍተ ነገር እስጢፋኖስም በጭካኔ በድንጋይ የቀጠቀጡት ሰዎች ጋር አብሮ ባይቀጠቀጠውም የሌላ አንድ ተሳታፊ ስም ተጠቅሷል ሳወልም በእርሱ መገደል አስማምቶ ነበር ይላል የሐዋርያ ሥራ ምዕራፍ 7 ቁጥር 60 ላይ በዚያች የምታሳዝን ዕለት ራሳቸው ከሳሽ ራሳቸው ፈራጅ የነበሩት ጸሐፍት በጭካኔ ታውረው ሆ ብለው በስጢፋኖስ ላይ ተነስተውበት ነበር በዚያ ባለ ብዙ ተስፋ ወጣት ላይ ድንጋይ ዶፍ ሲያወርዱ ትንሽ እንኳን አልዘገነራቸው ይቅርበላቸው ከማሎቶች ክፎ ያልወጣውን ምስኪን ክርስቲያን ወጣት ያለ ርራሄ ቀጥቅጠው ገደሉት በዚያች ዕለት ሳውል ተሳትፎ ምን ነበር እርግጥ ነው በእጁ ድንጋይ አልያዘ ደስፋኖስ ጭንቅላት ላይ ጉዳት ለማድረስ እጆቹንም አልወነጨፈም ነገር ግን አንድ እውነት አመካድ አይቻልም ሳውል በስጢፋኖስ መገደል አስማምቶ ስለነበር በቀጥታም ባይሆን በተዛዋሪ ከስጢፋኖስ ሞት ጋር ስሙ አብሮ ተነስቷል። የሰው ልጅ ሁኔታዎች ከተመቻቹለት ፍጹም አዛይ መልክ መሆን እንደሚችል ሁሉ ሁኔታዎች ከተመቻቸለትም ፍጹም አውሬ መሆን እምቅ ችሎታ ያለው ፍጡር ነው ጭካኔም ሆነ ርኅራሄ ከትየትኛውም ዘር ብትወለድ ሊኖርህ የሚችል ነገር ሲሆን በሕግ በሃይማኖትና በሰብአዊነት መርሆች ካልተገታ በስተቀር የሰው ልጅ የማያደርገው ክፉ ነገር እንደሌለም የዓለም ታሪክ ያስረዳልኝ በዘመናችን የምናየው የንጹሐ እንግድያ ላይ በቀጥታ የሚሳተፉና ብዙ እስጢፋኖሶችን በግብ የሚገሉ ጨካኞች አሉ በህግ የሚጠየቁትም የሚቀጡትም እንደዚህ ያሉት ቀጥተኛ ተሳታፊዎች ናቸው ሆኖም ግን በእኛ ሀገር በቁጥር እጅግ የሚበዙት እስጢፋኖስ ላይ ድንጋይ ከወረወሩት አይሁድ ይልቅ በስጢፋኖስ መገደል የተስማሙ ሰዎች ናቸው ከሩቅ ሁኖ ተነሳ በለው ማለት ያም ባይሆን እዚህ ሰፈር ሰው ተገደለ ሲባል እዚያ ሰፈር ሙቶ የለወይ እያሉ ለማካካስ መሞከር ይበለው ይበላት ብሎ መናገርም በስጢፋኖስ መገደል መስማማት ነው ወዳጅ በክፋት ውስጥ በቀታ መሳተፍ ከሩቁም ሆነ ቃላትን መወርወር ጥላቻን መዝራትም ሌላውን እየናቁ ራስን መኮፈስ ዝሮ ዝሮ በፈጣሪ ፊት ስለ ንጹህ ደም ማስጠየቁ አይቀርም ስፋኖስን የመሰሉ በግፍ የተገደሉ ሁሉም ሰማዕታት በፈጣሪ ዙፋን ፊት ቁመው እስከ መቻት ፈርድም ማለታቸው ስለማይቀር ሳናውቀው ወደ አበራሳችን ላይ እንዳናከማች ከየተኛውም የጥላቻ ንትርክ ራሳችንን እናውጣ እስጢፋኖስ ሲገደል ሳውል የተስማማ ቢሆንም በመጨረሻ ግን ይቅርበላቸው በሚለው የስጢፋኖስ ጸሎት ምክንያት በክርስቲያኖች መገደል ከመስማማት ወጥቶ በክርስትናው መከራም የተቀበለ ሐዋርያ ሆነ በጣም የሚደንቀው የስጢፋኖስን ቤተሰቦችም ያጠመቀው በልጃቸው መገደል ተስማምቶ የነበረው ሳውል ወይም ጳውሎስ ነበረ የልጃችን እንደማለበት ሳይሉ ይቅር ብለው የተጠመቁት ጥፋትን በጥፋት ማረም እንደማይቻልም ተረድተው ነው ክርስትና ዘር ቆጥሮ የኔን ወገን እንዲህ ያደርግሃል ብሎ የመበቀል ሕይወትን ሳይሆን ባለፈ የጥላቻ ቁስል ማነከስንትቶ በይቅርታም ዛሬና ነገር መኖር ነው ለትውልድ ማውረስ ለልጅ መርዝ ከማጠጣት አይተናነስም ይቅርታን ማስተማር ግን ለልጅ በሰማይም በምድርም ርስት እንዲያገኝ ማድረግ ነው ኢትዮጵያ እግር አውጥታ ከኛ እንዳትሸሽ እነዚህ ሶስት ነገሮች ከእንግዲህ በሀገራችን አይኑሩ በግፍ የሚገደል ስጢፋኖስ በግፍ የሚገሉ ፈሪሳውያን በስጢፋኖስ መገደል የሚስማሙ ሰዋሎች አይኑሩ ዲያቆን ሄኖክ ኃይሌ ነው ሐምሌ 9 አዲስ አበባ ኢትዮጵያ ነው የእግዚአብሔር ቃል ለሁሉ ይዳረስ ዘንድም እንዲህ አይነት መልእክቶችን ለሁሉ አስተላልፉ ለመምህራችን ቃል ይወት ያሰማልን እኛንም እግዚአብሔር ጠብቆ መጨረሻው ሰዓት ኑ እናንተ የአባቴ ቡሪካን በቀኝ ቁሙ ከሚሉት ተራ ይደምረን መምህራችንም እስከ መጨረሻው ያጽናልን ሀገራችን ሰላም ያድርግልን ቀዱን ቅዱሶን ሰጠን የእሱ መልካም ፈቃዱ ይሁን ሰላም ሁኑልን በሌላ ርዕስ እንመለሳለን